ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን፣ የዕለቱ መረጃዎች ዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን የልማት ኮሚሽን በትግራይ ክልል የአስቸኳይ እርዳታ ፕሮጀክት አስጀመረ። በሀገራችን የመጀመሪያው የሆነው የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት ለምርቃት በቃ። ከውጭ የእምነት መጽሐፍን አዋርደሃል በሚል የተከሰሰ ፓኪስታናዊ በእሳት መቃጠሉ ተገለጸ። ከመረጃዎቹ ጋር አብሬያችሁም ቆየውን የአማኔ ሌብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁም ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን በትግራይ ክልል የአስቸኳይ እርዳታ ፕሮጀክት አስጀመረ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን ከትግራይ ቃለ ሕይወት ቤተ ክርስቲያን ጋር በመተባበር በትግራይ ክልል በመቀሌ ከተማ ሰባ ካሬ ተብሎ በሚጠራው ስደተኞች ጊዜያዊ መጠለያ ከተለያዩ የክልሉ አካባቢዎች በጦርነት ምክንያት ተፈናቅለው የሚገኙ 5500 ተፈናቃዮችን ለመደገፍ የ22.6 ሚሊዮን ብር የአስቸኳይ እርዳታ ፕሮጀክት ሰኔ 11 2016 ዓ.ም በመቀሌ ከተማ በዘማሪያስ ሆቴል ጉዳዩ የሚመለከታቸው የክልሉ መንግስት የስራ ኃላፊዎች በተገኙበት አስጀምረዋል። በፕሮጀክቱ መክፈቻ ላይ ንግግር ያደረጉት የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ኮሚሽነር ዶክተር ተፈራ ተሎሪ ፕሮጀክቱ ሰብአዊነትን ብቻ መሰረት ያደረገና የህብረተሰቡን ችግሮች ለመፍታት የሚሰራ ነው ብለዋል። ዶክተር ተፈራም የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ከተመሰረተ ከግማሽ ክፍለ ዘመን በላይ መቆየቱንና ጦርነቱ በክልሉ ያስከተለው ጉዳት ቀላል እንዳልሆነ ገልጸው ልማት ኮሚሽኑን በዚህ ፕሮጀክት ተጎጂ የሆኑ የማህበረሰብ ክፍሎች ከጉዳቱ እንዲያገግሙ ይረዳል ብለዋል። ለአምስት ወራት የሚቆየው ይህ ፕሮጀክት 5500 ሰዎችን ተጠቃሚ የሚያደርግ ሲሆን ከ2 ሚሊዮን ብር በላይ ፈሰስ እንደሚደረግም ገልጸዋል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽንና በትግራይ ቃለ ሕይወት ቤተ ክርስቲያን በተዘጋጀ ምክክር መድረክ ፕሮጀክቱ የተጀመረ ሲሆን ኤምፒሲ ፕሮጀክት ከትግራይ ሕዝብና መንግስት ጋር አብሮ ለመስራት ዝግጁ መሆኑም ተገልጿል። የትግራይ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ አቶ አዮብ አድነው እንደተናገሩት ፕሮጀክቱ ለተፈናቀሉ ወገኖች የገንዘብ ድጋፍ ለማድረግ ያለመ ነው። የተፈናቀሉ ዜጎች ጉዳይ የእያንዳንዱ የትግራይ ተወላጆች አጀንዳ በመሆኑ ዘላቂ መፍትሄ ወደ ቀያቸው እንዲመለሱ ማድረግ ብቻ ነው ብለዋል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን የአስቸኳይ እርዳታና መልሶ ማቋቋሚያ ፕሮግራም የሰብአዊ ድጋፍ ፕሮጀክት አስተባባሪ አቶ አብርሃም አለምቦ እንደገለጹት መድረኩ እርዳታው ለሚመለከታቸው አካላት እንዲደርስ ለማድረግ ያለመ ነው። ወደ ቦታቸው የሚመለሱበትን ሁኔታ ለመፍጠርም መስራት እንደሚገባም አክለዋል። መረጃውን ከኮሚሽኑ ማህበራዊ ድረገጽ አገኘ ነው። በሀገራችን የመጀመሪያው የሆነው የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት ለምርቃት በቃ። ባልደረባችን ሮማን ከሊል ተጨማሪ አላት። በሀገራችን የመጀመሪያ የሆነው የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት ለምርቃት በቃ። ቅዳሜ ሰኔ 15 2016 ዓ.ም 23 ዓመታትን የፈጀ በአቶ ዘላለም መንግስቴ የተጻፈ የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት በኢቫንጀሊካል ቴዎሎጂ ኮሌጅ ለምርቃት በቅቷል። በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምኦን ሙላቱ፣ በኢቫንጀሊካል ቴዎሎጂ ኮሌጅ አስተዳደር ዶክተር ፍሬው ታምራት፣ ዶክተር ማሙሽ ፈንታ፣ ዶክተር ወርቆ ኃይለ ማርያም እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የመጽሐፍ ምርቃ ፕሮግራሙ በጸሎት ያስጀመሩት ዶክተር ወርቆ ኃይለ ማርያም ሲሆኑ የሪትም ኳየር አምላኬ ታላቅ ነህ፣ ክብር ምስጋና ለእርሱ ይሁን የሚሉ ዝማሬዎችንም አቅርበዋል። የእግዚአብሔር ቃል ያካፈሉት ዶክተር ፍሬው ታምራት እግዚአብሔር ዘመን ይሰጣል፣ የእርሱም ሀሳብ የሚያገለግል መስፈሪያ አለው በማለት የእግዚአብሔርን ቃል አካፍለዋል። ተራራው በጠጠር የተሰኘው የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት የመጽሐፍ ጉዞን የያዘ አጭር ታሪክ የቀረበበት መጽሐፍ ተያይዞ ለአንባቢያን ቀርቧል። መጽሐፉ ለ280 ዓመታት የሚቆይ ፕሮጀክት ይሆናል ብዬ አስቤ ነበር፣ ነገር ግን በ23 ዓመት ውስጥ መጠናቀቅ ችሏል ሲሉም የመጽሐፉ ጸሐፊ አቶ ዘላለም መንግስቴ ካሰቡት ጊዜ እጅግ ፈጥኖ መጠናቀቁንም አንስተዋል። ይህ የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት በዕብራይስጥ በግሪክ ቋንቋ መተርጎሙም በመርሃ ግብሩ ላይ ተገልጿል። በመርሃ ግብሩ ላይ የተገኙት ዶክተር ማሙሽ ፈንታ በሰባኪና መጋቢያን ላይ የዝግጅት ማነስ እንደሚታይ አንስተው ጸሐፊው ይህን ለመክታት አጋዥ መጽሐፍ ማበርከታቸውን በማበረታታት ይህን እድል መጠቀም ካልቻልን ዕዳ ይሆንብናል ሲሉም ተደምጠዋል። የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት ጽሑፍ የተጠነሰሰው ጸሐፊው ቀደም ሲል በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ለረዥም ዓመት በሚሰራበት ጊዜ ነው። ይህን በማየቴ እግዚአብሔርን አመሰግናለሁ። ሂደቱን ለማለፍ ብዙ ዋጋ ከፍሎበታል። መጽሐፍ ቅዱስን ማንበብ መንፈሳዊ ምግብ ነው ሲሉም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምኦን ሙላቱ ሀሳባቸውን አጋርተውናል።
እግዚአብሔርን አለማመስገን ለኔ ዕዳ ነው ያሉት የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት ጸሐፊ አቶ ዘላለም መንግስቴ ቃሉንና የቃሉን ባለቤት ወዳቸዋለሁ። አንዳንድ ጊዜ ተከፍቶ ማይዘጋ መጽሐፍ ቅዱስ ሊኖረን ይገባል። እናም ከጻፍኳቸው ከ20 በላይ መጽሐፎች መካከል ይህን እንደ ዕዳ ማየው መጽሐፌ ነው በማለት የመጽሐፉ ራእይ ጥንስስ ገልጸውልናል። እንደ ባልንጀራና እንደ ጓደኛ ይህ ስራ ማለቅ እንደሚችል በጥርጣሬ ጠይቅም ነበር ያሉት ዶክተር ወርቁ ኃይለ ማርያም የእግዚአብሔርን ቃል ተጠግተው ማጥናት ለሚፈልጉ እንደሚጠቅም ተመልክቻለሁ በማለት የተሰማቸውን ስሜት ተናግረዋል። የኢቫንጀሊካል ቴዎሎጂ ኮሌጅ አስተዳደር ዶክተር ፍሬው ታምራት በከፍታም በዝቅታም እግዚአብሔር ረድቶታል፣ ራሱን ለጌታ ስለሰጠ ይህን ለማይችሏልም ብለዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል ክፍል አስተባባሪ አቶ በላይ ሱጋሞ በበኩላቸው አሁን ላሉበት አገልግሎት ትልቅ አስተዋጽኦ ያገኙበት ምስክርነትንም አጋርተውናል። የአማርኛ መጽሐፍ ቅዱስ ትርጉም መዝገበ ቃላት በኢቫንጀሊካል ቴዎሎጂ ኮሌጅ ማግኘትም እንደሚቻል ተገልጿል። በመጨረሻም ጸሐፊው በመጽሐፍ ምረቃ ላይ መገኘት ያልቻሉ ባለቤታቸውና ልጆቻቸውንና ከጎናቸው የቆሙትንና በሁሉም ዘርፍ ተሳትፎ ላደረጉ ምስጋና አቅርበዋል። ፕሮግራሙም በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምኦን ሙላቱ ጸሎት ተጠናቋል። የኢትዮጵያ ቤተክርስቲያን ጠንካራ ትልቅ ሰፊ የአማርኛ መጽሐፍ ቅዱስ መዝገበ ቃላት ያስፈልጋታል የሚል ሐሳብ አቀረብኩኝ። አንዱ የአማርኛ መጽሐፍ ቅዱስ መዝገበ ቃላት ነው እና ይህንን ሳቀርብ በደስታ ተቀበሉት። ከዚያ ስራው ተጀመረ፣ ለቀማው ተጀመረ። 70 ሰዎች እንዲሰሩት ነበር የታሰበው። 70 ሰዎች በ4 ዓመት እንዲጨርሱት ነበር የታሰበው በፈረንጆች ከ1998 እስከ 2002 ድረስ እና እነዚያ 70 ሰዎች ይመረጡ፣ ስልጠና ይሰጥ፣ ለእነዚያ 70 ሰዎች የሚሰጡ መሳሪያዎች ይገዙ የሚለው ነጥብ ላይ በምንደርስበት ጊዜ የገንዘብ እጥረት መኖሩ ተነገረን፣ ታወቀ። በዚያ ምክንያት ስራው ከሸፈ፣ ተቋረጠ፣ ቀረ ማለት ነው። እና ከዚያ በኋላ ስራው ከተቋረጠ በኋላ እኔም ወደ ደብረ ዘይት ተመለስኩኝ። ከዚያ ጥቂት ጊዜ ቆይቼ ወደ ካናዳ ሄድኩኝ። እዛ ከሄድኩ በኋላ ነገሩ ከትከሻዬ ወረደ እንጂ ከልቤ ውስጥ አልጠፋም። ስለዚህ እንደገና ከጅማሬው ከቃላት ለቀማው ጀምሮ መስራት ጀመርኩ። እነሆ ያለፉትን 23 ዓመታት ያህል ስሰራው ቆየው። አምና በጁን ወር ተጠናቀቀ። ዘንድሮ በጁን ወር ታተመ፣ ወደ ቅዱሳን እጅ ገባ። ዛሬ ስለተመረቀው ስለዚህ ድንቅ የመጽሐፍ ቅዱስ መዝገበ ቃላት አዘጋጅና ስለ መጽሐፉ ከመናገሬ በፊት አዘጋጁ ዘላለም መንግስቱ የዛሬ 35 ዓመተ ምህረት በ81 82 83ዎች ላይ የኔ ወንጌላዊ ወይም መጋቢ ነበረ። በኢትዮጵያ ታሪክ እንዲህ ደረጃን የጠበቀ በመጠንም በጥራትም የለንም። በቂ የሆነ የአማርኛ መዝገበ ቃላት የለም። በሀገር በቀል ቋንቋ እንግዲህ 23 ዓመት አምጦ ብዙ ዋጋ ከፍሎ እናውቀዋለን። በየምዕራፉ ላይ የነበረበት ሁኔታ እሱ በርቀት ቢኖርም ግን ያን ሁሉ ተስፋ ሳይቆርጥ ለ23 ዓመት ያረገዘውን ዛሬ በዛሬ ቀን በኢቲሲ ግቢ ምረቃ ሲኬድ የማይተናነቀኝ ነበር፣ አለቅስም ነበር። መሰጠቱ፣ ትጋቱ፣ ዋጋ መክፈሉ እና እንግዲህ ምንም ቃላት አይገልጸውም እና ድንቅ የእግዚአብሔር ሰው ነው። ስለ ወንድማችን ዘላለም መንግስቱ ቅድም እንደተመሰከረለት ስለ ባለቤቱና ስለ ልጆቹ እግዚአብሔር እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔርን እጅግ አድርጌ አመሰግናለሁ ስለዚህ ስለተመረቀው የአማርኛ መጽሐፍ ቅዱስ መዝገበ ቃላት ዛሬ በዚህ በኢትዮጵያ በዚህ በኢቲሲ ማስመረቅ ስለቻልን ጌታን እናመሰግናለን እና ይሄ መዝገበ ቃላት በኢትዮጵያ ቤተክርስቲያን ውስጥ ትልቅ ለውጥን ያመጣል ብዬ አስባለሁ። እኔ ራሴ እንደ መጽሐፍ ቅዱስ ተማሪም አስተማሪም በሀገራችን ውስጥ ትልቅ የማጣቀሻ መጽሐፍት በተለይ በሀገርኛ ቋንቋ የተጻፉ የሉንም እና ከዚህም የተነሳ የባዕድ ቋንቋ ጥገኞች ሆነን ያለ ነው እና ብዙ ትርጉሞች ናቸው። ህዝባችን ደግሞ ብዙ እንግሊዝኛ ተናጋሪም አይደለም፣ ቢናገርም ደግሞ አንዳንድ ነገሮችን በትክክል መረዳት አይችልም እና ስለዚህ ይሄ መዝገበ ቃላት
ትልቅ ድጋፍ ያደርጋል በያስባለሁኝ። ዘላለም መንግስቱ ያዘጋጀው ዲክሽነሪ ለየት የሚያደርገው ነገር አንደኛ በጣም ስፔሲፊክ የሆነ አውዳዊ መጽሐፍ ነው እና አውዳዊ መጽሐፍ ነው ማለት ቃላቶቹ ትርጉማቸው ያለው በአውድ ውስጥ ሆነው ነው። ቃላት በአውዳቸው ካልተተረጎሙ ወደ ስተትምርትም ያመራሉ እና በተለይ የቃሉ ሰባኪዎች የቃሉ አስተማሪዎች በመጽሐፍ ቅዱስ ጥናት ያሉ ሁሉ በተለይ ይሄንን ይሄ እግዚአብሔር ይሰጠን ትልቅ ሀብት ስለሆነ እንዲጠቀሙበት አበረታታለሁ። ትምህርት ቤቶች በተለይ በአማርኛም ሆነ በሌላ ይሄኛው የአማርኛው መዝገበ ቃላት ከሌሎቹ ለኛ ቀረብ ይላል። ስለዚህ እንዲጠቀሙበት በጣም አበረታታለሁኝና ስለዚህ እግዚአብሔር ይሄንን ስለሰጠን ጌታን አመሰግናለሁ። ይሄንን መጽሐፍ በዋናነት የሚያከፋፍለው ኢቫንጀሊካል ቲዮሎጂካል ኮሌጅ ኢቲሲ ነው። ስለዚህ አብያተ ክርስቲያናት የመጽሐፍ ቅዱስ ትምህርት ቤት ግለሰቦች መተው ከኢቲሲ መጽሐፉን ማግኘት ይችላሉ። በምዕራብ አርሲ ልዩ አጥቢያ ሻሸመኔ ማል ከተማ ቃለውት ቤተ ክርስቲያን ብራዊ ወንጌላውያንን ላከች። የምዕራብ አርሲ ልዩ አጥቢያዎች ህብረት አካል የሆነችው ሻሸመኔ ማል ከተማ ቃለውት አጥቢያ ቤተ ክርስቲያን ሁለት ብራዊ ወንጌላውያንን ወደ ሰባት ቤት ጉራጌ ልዩ አጥቢያዎች ህብረት ልካለች። ወደ ሰባት ቤት ጉራጌ ልዩ አጥቢያዎች ህብረት ከተላኩት ከነዚህ ሁለት ብራዊ ወንጌላውያን በተጨማሪ ሶስት ያካባቢ ወንጌላውያን ቀደም ሲል ያገለገሉ ቆይተው ወደ ፈረሱና ምንም አገልግሎት ወደሌሉባቸው ያካባቢ አጥቢያዎች መላኳን ሻሸመኔ ማል ከተማ ቃለውት አጥቢያ ቤተ ክርስቲያን ሰብሳቢ ገልጸዋል። እነዚህ ብራዊና ያካባቢ ወንጌላውያን የተላኩት ካለፈው አመት ከወራሃ ግንቦት ጀምሮ እስካሁን ለአንድ አመት ያለ 1500 የወንጌል ማህበርተኛ አባላትን ባሰባሰቡትና አሁንም ድረስ እየተሰባሰበ በሚገኘው ከግማሽ ሚሊዮን በላይ በሆነ ገንዘብ መሆኑን የህብረቱ የወንጌል ማህበርተኛ አስተባባሪ ገልጸዋል። ከዚህም በተጨማሪ የወንጌል ማህበርተኛ አባላቱ በሰንሰለት ጸሎት በመያያዝ እንደሚያገለግሉ ተያይዞ ተገልጿል። በመጨረሻም ወደ ሰባት ቤት ጉራጌ ቃለውት አጥቢያ ቤተ ክርስቲያናት ልዩ ህብረት የተላኩት ወገኖች በሚስዮናዊ የወንጌል ተልእኮ ተካፋይ በመሆናቸው የተሰማቸውን ስሜት ገልጸዋል። በኢትዮጵያ ቃለውት ዋና ጽህፈት ቤት ሚሽንስ መምሪያ ወንጌል ማህበርተኛ ማስተባበሪያ ክፍል አስተባባሪነት በምዕራብ አርሲ ልዩ አጥቢያ ቤተ ክርስቲያናት ህብረት የሻሸመኔ መሃል ከተማ ቃለ ህይወት ቤተ ክርስቲያን አምና ግንቦት ወር ላይ በተሰጠ ስልጠና 1500 ወንጌል ማህበርተኛ አባላት ተደራጅተው ሁለት ብሔራዊ ወንጌላውያን ሶስት አካባቢ ወንጌላውያንን በማሰማራት ላይ ይገኛሉ። በዛሬው ዕለት ማለት ነው ሁለት ብሔራዊ ወንጌላውያን ወደ ሰባት ቤት ጉራጌ ከኢትዮጵያ ቃለ ህይወት ዋና ጽህፈት ቤት ሚሽንስ መምሪያ ደብዳቤ የስምሪት ደብዳቤ ይዞ ወደ ሰባት ቤት ጉራጌ ወደ ዘመቻ ጣቢያ ገብቷል። ወንጌላችን ገና ድል ያደርጋል። ክብር ለእግዚአብሔር ይሁን። ወደዚህ የመጣንበት ትልቁ ነገር ግንቦት 25 ለብሔራዊ ወንጌላውያን የጸለይንበትን ይዘመተን ለጽህፈት ቤቱ ለሚሽን መምሪያ በማስረከብ ምሽን መምራም ደግሞ ወደ ሰባቢ ጉራጌ ምደባ በመስጠት ደብዳቤያቸውን ተረክበን ለስምሪት አገልግሎት እንዲሰማሩ ያደረግንበት ቀን ስለሆነ ለዚህ ነው ወደዚህ የተገኘውት። አምና ስለ ወንጌል ማህበርተኛ ለሚእመናን ስልጠና ተሰጥቶ ነበር። ስልጠና የወሰዱ ሚእመናን የወንጌል ማህበርተኛን ተደራጅተው ቃል በገቡ መሰረት ሁለት ሚሽነሪ ወደ ሰባት ቤት ጉራጌ ከዛሬ ጀምሮ ለቃለውት ቤተክርስቲያን አስረክበን ወደ ሰባት ቤት ጉራጌ ሊከናል። እነዚህ የተላኩ ሚሽነሮች በወንጌል ማህበርተኛ በተደራጁ ምእመናንና በነሱ በሚደረገው በሚሰበሰበው ገንዘብ እና ጸሎት ነው የተላኩት። ስለዚህ ሁሉም ከዚህ ተምሮ ከዚህ ልምድ ወስደው ሰዎች ቤተክርስቲያንን ወይ ደግሞ ምእመናንን በወንጌል ማህበርተኛ አደራጅተው ለታላቁ ተልእኮ ስኬት እንዲሆን ማላክ አለባቸው። እኛ ቃል በገባነው መሰረት ለኢትዮጵያ ቃለውት ቤተክርስቲያን አስረክበናል። ከነገ ጀምሮ ደግሞ እነሱ ወደ ተመደቡበት ወደ ሰባት ቤት ጉራጌ ጉዟቸው ሊጀምራሉ ማለት ነው። እኔ ወንጌላዊ ፈለቀ ይባላለሁ። የሻሸመኔ ማል ከተማ ቃለውት ቤተክርስቲያን ወንጌላዊ ነኝ። ይህንን ከጌታ ኢየሱስ ክርስቶስ የተቀበልኩትን የወንጌል ተልእኮ ይዤ ወደ ተሰማራውበት ለመሄድ ተዘጋጅቻለሁ።
ይሄ አገልግሎት እንግዲህ ትልቅ ዋጋ ያለው አገልግሎት ነው። ክርስቶስ ኢየሱስ የሰጠን አገልግሎት በመሆኑ ለፍጥረት ወንጌልን በመስበክ እጅግ በጣም ደስተኛ ነኝ። ሌሎችም ደግሞ የዳኑ ሰዎች ለፍጥረት ወንጌል እንዲሰብኩ አበረታታለሁ። ሌሎችም ቤተክርስቲያናት ደግሞ አገልጋዮችን ወንጌል ወዳልሰሙ ሰዎች እንድልኩ አበረታታለሁ። ስሜ ወንጌላዊ ብርሃኑ ባዛ እባላለሁ። ሻሸመኔ መሀል ከተማ ቅዱስ ቤተክርስቲያን ሙሉ ጊዜ አገልጋይና ወንጌላዊ ሳገለግል ቆይቻለሁ። ጨምሮ የፎስ ፕሮግራምና በቸርቻችን ትልቅ የቸርች አቅም የሆነውን የዞን አገልግሎቶችን በማስተባበር ሳገለግል ቆይቼ አሁን ሻሸመኔ መሀል ከተማ ቅዱስ ቤተክርስቲያንና የኢትዮጵያ ቅዱስ ቤተክርስቲያን ጋር በመተባበር ለወንጌል ሚሽን ተልኮ እግዚአብሔር ባዘጋጀውና ቤተክርስቲያን በጠራችኝ መሰረት ለዚህ አገልግሎት ራሴን በማዘጋጀትና እግዚአብሔር በሰጠኝ እድል ለማገልገል በጣም ዝግጁ በመሆን አሁን በሰጠኝ ተልኮ ወይም መሰረት ወደ ሰባት ቤት ሶዶ ጉራጌ እየሄድኩ ስለሆነ ለዚህ አገልግሎት ሲሄድ በጣም ትልቅ ደስታ እና ሰላም ይሰማኛል። እጅግ በጣም ደስተኛ እኔና ቤተሰቦቼ ለዚህ አገልግሎት እግዚአብሔር በመጥራታችን በጣም እጅግ ደስተኞች ነን። ስለዚህ ሌሎችም ወንጌል ወዳልደረሰበት እንዲሄዱና እንዲላኩ ወይም ወንጌል ወዳልደረሰበት ወደ ገጠር አካባቢ የእግዚአብሔርን ቃል ለማሰማት እንዲዘጋጁ በእኔ በኩል እላለሁ። የእግዚአብሔር ቃል ሂዱ ነው የሚለው። ስለዚህ ሁላችንም ለዚህ ጥሪ ተካፋዮች ስለሆንን ምላሽ ለመስጠት እያንዳንዳችን በዚህ ጉዳይ እንቅስቃሴ አጥቢያ ቤተክርስቲያን ህብረቶች በአጠቃላይ ለዚህ ጉዳይ እንቅስቃሴ ሊያደርጉ ይገባል። እኔም የክርስቶስን ተልእኮ ከሚያስፈጽሙ መካከል አንደኛ በመሆኔ እጅግ በጣም ደስተኛ ነኝ። ለዚህ ድል የሰጠኝ ጌታን እግዚአብሔር እጅግ አድርጌ አመሰግናለሁ። የሴቶች ብሔራዊ ቀን በዓለም ገና ቤተል ቃለ ሕይወት ቤተክርስቲያን ተከበረ። ባልደረባችን ሮማን ከሊል ተጨማሪ አላት። የሴቶች ብሔራዊ ቀን በዓለም ገና ቤቴል ቃለ ሕይወት ቤተክርስቲያን ተከበረ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ሀገር አቀፍ የሴቶች ብሔራዊ ቀን በቀን ሐምሌ 16 2016 ዓመተ ምህረት ለ16ኛ ጊዜ በዓለም ገና ቤቴል ቃለ ሕይወት ቤተክርስቲያን ተከብሯል። የዓለም ገና ቤቴል ቃለ ሕይወት ቤተክርስቲያን መሪ ዶክተር አንዋር መሐመድ አብዛኛው አገልግሎቶችም የሚከናወኑት በእናቶች ነው ያሉ ሲሆን በቤተክርስቲያኒቱ የሴቶች ተሳትፎ እጅግ ወሳኝ እንደሆነም በመድረኩ ተናግረዋል። የፕሮግራሙ መርሃ ግብር የተጀመረው በጸሎት ሲሆን የቤተ ክርስቲያኒቱ የአምልኮ መሪዎችና የመሰረተ ክርስቶስ ቤተ ክርስቲያን ዘማሪት የሆነችው ወይዘሪት ሰላም ጉባኤውን በዝማሬ የመሩ ሲሆን የሴቶች ክፍል አስተባባሪ ወይዘሮ አበበች ዱፌራ ከዮሐንስ ራእይ ምዕራፍ 2 የቀደመውን ፍቅር እናንሳ በሚል ርዕስ የእግዚአብሔርንም ቃል አካፍላለች። በመቀጠልም የእንኳን አደረሳችሁ መልእክትን ያስተላለፉት የሴቶች ክፍል አስተባባሪ ወይዘሮ አበበች ዱፌራ ቤተ ክርስቲያን ትኩረት ሰጥታ ሴቶችን ማሳተፍ መቀጠል ይኖርባታል ሲሉ መልእክታቸውን አስተላልፈዋል። በመጨረሻም ለረጅም ዓመት በዓለም ገና ቤቴል ቃለ ሕይወት ቤተ ክርስቲያን ሲያገለግሉ የቆዩ እናቶች የቡራኬና ወንጌልን ለትውልድ ማስረከብ ስነ ስርዓትንም ተከናውኗል። ለወጣት አገልግሎት አስተባባሪዎች የደቀ መዝሙርነት ስልጠና ተሰጠ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ አዘጋጅነት ለቀጠና ወጣት አስተባባሪዎች በብሔራዊ ደረጃ መሰጠት የተጀመረው የደቀ መዝሙርነት አድራጊነት ስልጠና ስድስተኛው ዙር መርሃ ግብር በሰኔ መጀመሪያ በደቡብ ምስራቅ ሸዋ ቀጠና በአሽራና አካባቢው አጥቢያ ቤተ ክርስቲያናት ህብረት ወጣቶች አገልግሎትና በሽንሽቹ አጥቢያ ቤተ ክርስቲያን አስተናጋጅነት በስኬት ተጠናቋል። ይህ የመጀመሪያ ዙር ስልጠና ሲሆን ላለፉት ሁለት ዓመታት በአራት ቀጠናዎች ማለትም በደቡብ ምስራቅ ሸዋ፣ በደቡብ ሸዋ፣ በደቡብ ምዕራብና በምዕራብ ደቡብ ላይ በትኩረት ሲሰጥ ቆይተዋል። የስልጠናው ዓላማ ወጣት ደቀ መዝሙር አድራጊዎችን በማባዛት የክርስቶስን ተልእኮ በመተግበር ዓለምን በክርስቶስ ወንጌል መድረስ የሚል ነው። በቀጣዮቹ ሁለት ዓመታት ማለትም ከ2017 እስከ 2018 ድረስ ሁሉንም ቀጠናዎች በስልጠናው ለማካተት አቀደው ከብሔራዊ ወጣቶች አገልግሎት ቢሮ ጋር በአጋርነት የደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ አብሮ እየሰራ እንደሆነ እንዲሁም በተለይም ከቤተ ክርስቲያናችን ራዕይና ተልእኮ አንጻር ስልጠናው በሁሉም አጥቢያ ቤተ ክርስቲያናት በወጣቶች ላይ በትኩረት መሰራት ስላለበት ሁሉም ባለድርሻ አካላት መረባረብ እንዳለባቸውም የደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ ኃላፊ ወንድም አለማየሁ አንጁሎ ገልጸዋል። እስካሁን በወጣቶች አውድ የተዘጋጁ የስልጠና ማኑዋሎች ማለትም የክህሎት፣ የደቀ መዝሙር አድራጊነት፣ መንፈሳዊ ተሃድሶ፣ የወጣት ተግዳሮቶችና መጽሐፍ ቅዱሳዊ መፍትሄ አቅጣጫዎች ላይ መሰረት ያደረጉ ናቸው። እስካሁን በወጣቶች አውድ የተዘጋጁ የስልጠና ማኑዋሎች የክህሎት፣ የደቀ መዝሙር አድራጊነት፣ መንፈሳዊ ተሃድሶ፣
የወጣት ተግዳሮትና መጽሐፍ ቅዱስ የመፍትሄ አቅጣጫዎች ላይ መሰረት ያደረጉ ናቸው። ስልጠናውን በብሔራዊ ደረጃ በመጋቢ በሰላሙ ባካሉ የሚመራ ሲሆን በቡድኑ በተደራጁ አሰልጣኞችም ጨምሮ በጋራ የሚሰጥ ነው። በመጨረሻም ለስልጠና ስኬታማነት ዋጋ የከፈሉትን አሰልጣኞችን አስተናጋጅ ቀጠናውን አሽራና አካባቢ አጥቢያዎች ህብረትንና የሽንሽቾ ከተማ ቃለ ሕይወት ቤተ ክርስቲያንን በመባረክ በቡራኬ ጸሎት ተጠናቆ አሰልጣኞችን በሰላም ወደ አገልግሎት ስፍራቸው ተመልሰዋል ሲል የደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ ለዝግጅት ክፍላችን ያደረሰን መረጃ አመላክታል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወደ አገኘናቸው መረጃዎች እናልፋለን። የእምነት መጽሐፍን አዋርደሃል በሚል የተከሰሰ ፓኪስታናዊ በእሳት መቃጠሉ ተገለጸ። ባልደረባችን ሮማን ከሊል ተጨማሪ አላት። የተገደለው ግለሰብ ከፑንቻብ ግዛት የመጣ ጎብኚ ብቻ እንደሆነ ነው የተጠቀሰው። ሐሙስ ማታ የተከሰሰው ሰው በስዋት ሸለቆ በማዲያ አካባቢ ለፖሊስ ታልፎ ተሰጥቶ እንደነበረ መሰረቱን በዩናይትድ ኪንግደም ያደረገው ክርስቲያን ሶሊዳሪቲ ወርልድ ዋይድ ለክርስቲያን ፖስት የተናገረ ሲሆን ታልፎ ከተሰጠም በኋላ ነበር በቁጣ የተሞሉ ሰዎች ከፖሊስ እጅ ነጥቀው የወሰዱት። በፓኪስታን እንደሚገኝ ጋዜጣ መረጃ ከሆነ በመስጊድ የድምጽ ማጉያዎች ህዝብ እንዲሰበሰብ ተደርጎ በፖሊስ ጣቢያ ላይ ወረራም ተካሂዷል። የተከሰሰውን ሰው በመውሰድ ሂደት ላይም በፖሊስ ጣቢያውና በፖሊስ መኪና ላይ ቃጠሎ ደርሷል። በመጨረሻም ግለሰቡ ተተኩሶበትና በእሳት ተቃጥሎ እንደተገደለም ነው የተጠቀሰው። ዛሂዱ ላይ ካህን የተሰኘው የስዋት ወረዳ ፖሊስ ኦፊሰር እንደተናገረው በህዝብ የጥቃት እንቅስቃሴ የተነሳ ሌሎች 8 ሰዎች ላይ አደጋ የደረሰ ሲሆን ክስተቱን ለማረጋጋት በብዛት የፖሊስ አባላት በስፍራው ተገኝተውም ነበር። የፓኪስታን ባለስልጣናትም በግድያው ላይ የተባበሩትን ሰዎች ለመለየት ምርመራ በማድረግ ላይ እንዳሉም ሮይተርስ ዘግቧል። ለማየት የሚከብዱትንና በፖሊስ ተቀድተው በማህበራዊ ሚዲያ የተሰራጨውና ሰዎች ያለ ርህራሄ ጥቃት ሲያደርሱ የሚያሳየው ምስል በፓኪስታን የማህበራዊ ሚዲያዎች ዘንድ ብዙ ወቀሳን ያስተናገደና በሀገሪቱ ውስጥ ያለውን የተቆጡ ሰዎች ላይ መሰረት ያደረገ ፍርጃ ያሳየ ነውም ተብሎለታል። እንደ ኒውስ ዋየር ዘገባ የፓኪስታን የቅድ ሚኒስቴሩ አዛን ኢቅባል በሀገራዊ ጉባኤ ቅዳሜ ባደረጉት ንግግር ሃይማኖትን መሰረት ያደረገ የጅምላ ፍትህ አውግዘዋል። ኢቅባል ጨምረው የሰዎች ሀሳብ ላይ የተመሰረተ ፍትህ ሀገሪቱን ወደ አደገኛ ሁኔታ እያመጣት ይገኛል በማለት በእስልምና እንደታዘዘው ሁሉንም አካላት ማክበር እንደሚገባ ማበክረው ተናግረዋል። አክለውም በጅምላ በሚደረግ እንቅስቃሴ የሚደረግ ግድያ ላይ የሚስተዋለውን ሰዎችን ማቃጠል አውግዘዋል። የፓኪስታን የስድብ ህጎች ሰዎች የራሳቸውን የፍትህ እርምጃ እንዲወስዱና አናሳዎች ኢላማ ያደረገ የቡድን ጥቃት እንዲደርስ በተሳሳተ መንገድ ጥቅም ላይ እየዋሉ ይገኛል ሲል ክርስቲያን ሶሊዳሪቲ ወርልድ ዋይድ አስታውቋል። በፓኪስታን በተቆጡና ብዛት ባላቸው ሰዎች እንዲዚህ አይነት ጥቃት ሲደርስ ይሄ የመጀመሪያ ጊዜ አይደለም። በጃራን ዋላና በሳርጎዳ ማለትም በምስራቃዊ ፓኪስታን ፑንጃብ አውራጃ ሰዎች በስድብ ወንጀል አማካኝነት ብዛት ባላቸው ሰዎች ሲገደሉ የሚያሳዩ ሁነቶች ከዚህም በፊት ተፈጥሯል። እናም ይህ ድግግሞሽ ፓኪስታን የስድብ ክሶችና የጅምላ ፍትህ የምትቆጣጠርበት መንገድ በዓለም አቀፍ ደረጃ ለምርመራ እንዲዳረግ አድርጎታል። ብዛት ባላቸው ግለሰቦች የሚደረጉ ድርጊቶች በፓኪስታን የሚስተናገዱበት መንገድ ባሉባልታና በቅሬታዎች ብቻ በመያዙ በድርጊቱ የሚሳተፉ ሰዎች ይሄ ነው የሚባል ቅጣት አያስተናግዱም። በፓኪስታን የስድብ ወንጀል መሰረት እስልምናን መሳደብ በሞት የሚያስቀጣ ቢሆንም ህጉ ሐሰተኛ ከሳሾችን ሆነ የሐሰት ምስክሮችን የሚቀጣበት መንገድን አያስቀምጥም። እንደ አውሮፓውያን አቆጣጠር በ2011 በፓኪስታን የፑንጃብ አውራጃ አስተዳደር የሆነው ሳልማን ታሲር የስድብ ህጎችን ተቃውሞ ስለተናገረ በግል ጠባቂው ተገድሎም ነበር። በዛም ተመሳሳይ አመት አሲያ ቢቢ የተሰኘች የአምስት ልጆች እናት በተከሰሰችበት የስድብ ወንጀል ምክንያት የሞት ፍርድ ተፈርዶባት የነበረ ሲሆን ነገር ግን የተፈረደባት ፍርድ ዓለም አቀፍ ቁጣን በመቀስቀሱ የተነሳ ለ8 አመታት የሞት ምድብ ውስጥ ከቆየች በኋላ በ2018 መፈታቷም ይታወሳል። መረጃው ከክርስቲያን ፖስት አገኘ ነው። በዩናይትድ ኪንግደም ግላስጎው የሰበኩት ፍራንክሊን ግራም የሃይማኖት ነጻነትን ለመጠበቅ የሚሆን አዲስ ፈንድ ይፋ አደረጉ።
በኦቪዮ ሃይድሮ ግላስጎ ቅዳሜ ምሽት በተካሄደው ፕሮግራም ላይ ከ7000 በላይ ሰዎች ተገኝተው የእግዚአብሔርን ቃል ሰምተዋል። በመርሃ ግብሩ ላይ የአሜሪካ ወንጌላዊ ሪቨረንድ ፍራንክሊን ግራም ወንጌልን ከመስበክ በተጨማሪ በዩናይትድ ኪንግደም ውስጥ በእምነታቸው ምክንያት ጫና እየደረሰባቸው ለሚገኙና ዝም እንዲሉ እየተገደዱ የሚገኙ ሰዎችን ለማገዝ አዲስ የገንዘብ ፈንድ ይፋ አድርገዋል። የአንጋፋው የወንጌል አገልጋይ ቢሊ ግራም ልጅ የሆኑትና በአሁኑ ጊዜ ቢሊ ግራም ኢቫንጀሊስቲክ አሶሲሽን እና የሳማሪታን ፐርስ መሪ የሆኑት ፍራንክሊን ግራም እግዚአብሔር ይወድሃል በሚል መሪ ቃል እያደረጉት ባለው ወንጌልን የመስበክ ጉዞ በዩናይትድ ኪንግደም በሁለት ስፍራዎች ወንጌልን ሰብከዋል። በስብከታቸውም ምናልባት ዛሬ መጣችሁት ኢየሱስ ማን እንደሆነ ለማወቅ ፈልጋችሁናል፣ ኢየሱስ የእግዚአብሔር ልጅ ነው፣ እናም እናንተን ከኃጢአታችሁ ለማዳን የማዳን ተልእኮን ይዞ ወደ ምድር መጣ፣ መጽሐፍ ቅዱስ እግዚአብሔር ዓለምን እንዲሁ ከመውደዱ የተነሳ አንድያ ልጁን አሳልፎ እንደሰጠና በእርሱ የሚያምን ማንም እንደማይጠፋና የዘላለም ሕይወት እንደሚያገኝ ይነግረናል ሲሉ ተናግረዋል። በዚያ ምሽት በመቶዎች የሚቆጠሩ ሰዎች ወደፊት በመምጣት ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል። ከ320 በላይ የስኮትላንድ ቤተ ክርስቲያኖች የቅዳሜውን ፕሮግራም ለማከናወን ከቢሊ ግራም ኢቫንጀሊስቲክ አሶሲሽን ጋር የሰሩ ሲሆን በዛን ቀን ጌታን የተቀበሉትንም ደቀ መዝሙር የማድረግ ኃላፊነት የእነርሱ ይሆናል። በግላስጎ የምትገኘው የቪክትሪ ክርስቲያን ሴንተር መጋቢ የሆኑት አሌክስ ጊሊስ በበኩላቸው ቤተ ክርስቲያናችን በዝቅታ ውስጥ እያለፈች ትገኛለች፣ ድብርትን፣ የአእምሮ ጤንነት ችግርን፣ የገንዘብ ችግርንና ሌሎች ችግሮችን ለማስተዋል ችለናል። እናም ይህ ችግር የእኛ ብቻ ሳይሆን በመላው ስኮትላንድ የሚገኙ ሰዎችም ጭምር ነው። እናም ከኢየሱስ ውጭ ማንም ስኮትላንድን ሊረዳት አይችልም ያሉ ሲሆን አክለውም ብዙዎች ሕይወታቸውን ለኢየሱስ ሲሰጡ ማየት ለመጋቢዎችና በስኮትላንድ ለሚገኙ ቤተ ክርስቲያኖች ከፍተኛ የሆነ መነቃቃት ነው፣ ምክንያቱም በዚህ እንዳለ ቀውስ መካከል ሰዎች ፍለጋ ላይ ናቸው በማለት ተናግረዋል። ፍራንክሊን ግራም እየመሩት ያሉት አገልግሎት የቢሊ ግራም ዲፌንስ ፈንድ የተሰኘ ፈንድ መፍጠሩን አሳውቋል። ዓላማውም በዩናይትድ ኪንግደም የሚገኙ ክርስቲያኖችን ለማገዝ ነው ተብሏል። ለክርስቲያኖች ከባድ በመሆኗ እየታወቀች በምትገኘው በዩናይትድ ኪንግደም ብዙ ክርስቲያኖች እምነታቸውን በነጻነት እንዳያራምዱ ብዙ ተጽዕኖች እየተደረገባቸው ይገኛል። በዚህም አገልግሎቱ ለክርስቲያኖች በመወገን ባደረገው የተሳካ ህጋዊ እንቅስቃሴ አገልግሎቱ ወደ ግማሽ ሚሊዮን ፓውንድ የሚያክል ገንዘብ ማግኘት ችሏል። ይህንንም ገንዘብ በመጠቀም ነው አገልግሎቱ የክርስቲያኖችን የእምነት ነጻነት ለመጠበቅ በሚያስፈልገው ነገር ከጎናቸው ቆማለሁ ያለው። ይህንን ፈንድ ይፋ ሲያደርጉም ፍራንክሊን ግራም በዩናይትድ ኪንግደም ለወንጌልና ለሃይማኖት ነጻነት እንቆማለን፣ እናም ይህንን ክርስትናን ለማጥፋት የተነሳን ባህል ተቃውመን የተገኘውን ገንዘብ ዝም እንዲሉ ማስፈራሪያ እየደረሰባቸው ያሉትን ለመርዳት እንጠቀምበታለን። በማህበረሰባችን ብዙ አይነት ችግሮች ከመኖራቸው የተነሳ ሰዎች ተስፋ የሚሆናቸውን ነገር እየፈለጉም ይገኛሉ። እናም እውነተኛ ተስፋ በኢየሱስ ክርስቶስ ውስጥ ብቻ እንደሚገኝ እናውቃለን። ስለዚህ ምንም አይነት ዋጋ ያስከፍል ይህንን ኢየሱስ መልካም ዜና ለሌሎች ለማድረስ እርስ በርሳችን ልንበረታታ ይገባናል። እናም ያደረግነው ነገር በዩናይትድ ኪንግደም የሚገኙ ክርስቲያኖችን እምነታቸውን በነጻነትና በድፍረት እንዲኖሩና እንዲያጋሩ እንዲያበረታታ ጸሎቴ ነው በማለት ተናግረዋል። መረጃውን ከክርስቲያን ቱዲ ያገኘ ነው። ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በ105 ዓመታቸው ከስታንፎርድ ዩኒቨርሲቲ የማስተርስ ዲግሪያቸውን ያገኙት አዛውንት መነጋገሪያ ሆነዋል። ባልደረባችን ሮማን ከሊል ተጨማሪ አላት። እኚህ አዛውንት ትምህርታቸውን ለማቋረጥ የተገደዱት በሁለተኛው የዓለም ጦርነት ጊዜ ነበር። እናም ከ83 ዓመት በኋላ በ105 ዓመታቸው የማስተርስ ዲግሪያቸውንም ሊያገኙ ችለዋል። ቨርጂኒያ ጂንጀር ሂስሎፕ የተሰኙት ግለሰብ የመጀመሪያ ዲግሪያቸውን በስታንፎርድ ዩኒቨርሲቲ በስኮላር ኦፍ ኢዱኬሽን ያገኙት እንደ አውሮፓውያን አቆጣጠር በ1940 ሲሆን ወዲያውም የማስተርስ ዲግሪያቸውን አሁን ስታንፎርድ ግራጁዌት ስኩል ኦፍ ኢዱኬሽን በተሰኘ ዩኒቨርሲቲ ጀምረውም ነበር። ነገር ግን ለጊዜው እጮኛቸው በሁለተኛ የዓለም ጦርነት እንዲዋጉ ሀገራዊ ጥሪ መድረሱን ጥንዶቹ እንዲጋቡና ትምህርትን ትተው እንዲሄዱ ያስገድዳቸዋል። ይህ የሆነው ዲግሪያቸውን ለማግኘት አንድ ተሲስ ብቻ ሲቀራቸውም ነው። ጊዜውን ሲያስታውሱትም በጊዜው ትምህርትን ከፈለግኩ እግረ መንገዴን የማነሳው ነገር እንደሆነ አስብ ነበር። ሁሌም ማጥናት ያስደስተኝ ነበር። እናም ትዳር እንጂ ትምህርት ያን ያክል አያሳስበኝም ነበር በማለት ተናግረዋል። በዋሽንግተን የሚኖሩት ሂስሎፕ በአካባቢያቸው በሚገኝ ትምህርት ቤት ውስጥ ቦርድ አባል በመሆን እያገለገሉ ሲሆን የያኪማ ስኩል ቦርድ ኦፍ ዳይሬክተር መሪም ጭምር ናቸው። የያኪማ ኮሚኒቲ ኮሌጅ መስራች አባል የሆኑት ሂስሎፕ በዋሽንግተን ቶፒኒሴ የሄሪቴጅ ዩኒቨርሲቲ ለመጀመር እርዳታን በማድረግ ላይ የሚገኛሉ። ይህን ስራ ለአመታት ስሰራ ነበር፣ እናም አሁን በዚህ ዲግሪ መታወስ ደስ ይላል በማለት የተናገሩት አዛውንቱ ወደ ጂኤሲ ዲፕሎማ ስነ ስርዓት ተጉዘው ከዲን ዳንኤል ሽዋርስ ዲፕሎማን ሲቀበሉ ይህ ለረጅም ጊዜ ስጠብቅ ነበር በማለትም ተናግረዋል። መረጃውን ከዩፒአይስ ኒውስ አገኘ ነው። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ አማኑኤል ዴቢሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የቴሌቪዥን ፕሮግራሞች ጋር መልካም ቆይታ።